ከበደን በሚኞት ደበበና ዳዋ ኦቴሳ በመተካት ለካሜሮን ጫውታ እንግዲህ ቀርቦ ነበር። የተሻለ የኳስ ቁጥጥር የበላይነት በመውሰድ ጫውታውን የጀመሩት ዋልያዎቹ ጥሩ ፍክክር ያደረጉበትን የመጀመሪያ አጋማሽ አሳልፈው ነበር። ኳስና መረብን ለማገናኘትም ብዙ ደቂቃ ሳይወስደባቸው አራተኛው ደቂቃ ላይ ከቀኝ መስመር ወደ ግብ የደረሱበትን አጋጣሚ እንግዲህ ግብ አድርገውታል። አማኑኤል ገብረ ሚካኤል ከመስመር መሬት ለመሬት እንግዲህ ወደ ሳጥን ያደረሰውን ኳስ ዳዋ ሆቴሳ ከተከላካዮች አምልጦ በመግባት እንግዲህ ግብ አድርጓታል። ሆኖም የኢትዮጵያውያኑ መሪነት ለአራት ደቂቃዎች ብቻ የዘለቀ ነበር። እንግዲህ ስምንተኛው ደቂቃ ላይ አንበሉ አቡበከር ቪንሰት ከርቀት እንግዲህ ያደረገውን ሙከራ ተክለ ማርያም ሻንቆ ከመለሰበት በኋላ ነው እንግዲህ ከቀኝ በኩል ፋይ ኮሊንሶ ያሻማውን ነጻ የነበረውን ቶኮ ኢኬምቢ በግንባር በመጨት ካሜሮንን እንግዲህ አቻ አድርጎ ነበር። እንግዲህ የጫዋታው ፍጥነትም ዝግባልባቸው ቀጣይ ደቂቃዎችም ቶሎ እንግዲህ ናሁና አማኑኤል ገብረ ሚካኤል በየፊናቸውም እንግዲህ ቀልቀል ብለው እንግዲህ በዛ ሙከራቸው እንግዲህ ሲያደርጉም ነበር ያምብስተዋልም። ነገር ግን ሁለቱም ቡድኖች እንደልብ ክፍተት ማግኘትም አልቻሉም። ተጋጣሚያቸውም ኳስ ይዝ እንግዲህ ጠንቀቅ ብለው በራሳቸው ሜዳም ይቆዩ የነበሩት እነዚህ ዋልያዎቹ ግን እንግዲህ ቀጣዩን አደገኛ እድል ፈጥረዋል። 24ኛው ደቂቃ ላይም እንግዲህ ከሱሌማን ሐሚድ በተነሳ ኳስ አማኑኤል ገብረ ሚካኤል ከቀኝ መስመር በመነሳት እንግዲህ ሳጥን ውስጥ ደርሶ ቢሞክርም ግብ ጠባቂው አንድሬ አናና መልሶበታል። ዳዋ የተመለሰውን ኳስ እንግዲህ ለማስቆጠር ያደረገው ጥረት በሰዓቱ አልተሳካም ነበር። እንግዲህ አንዱ ዓለም ስማቸው እንግዲህ እነዚህንና ሌሎች መረጃዎችንም ሊሰጠን ከዛሬ ከስቱዲዮ ወጣ ብሎ በስልክ መስመር ላይ እንግዲህ ገብቷል። በከዚሁ በስልክ መስመር ላይ እንግዲህ ተለያዩ መረጃዎችን ሊያደርሰን አለ መስመር ላይ። እንዴት አደርክ አንዱ ዓለም? ደህና አደርክ ወንድማገኝ? ደህና አደር ያለ ሁሉ ሰላም ነው አይደል? ሁሉ ሰላም ነው። እንግዲህ ምን መረጃዎችን ይዛሃል? እንደሚታወቀው ዋልያዎቹ በትናንትናው ምሽት ላይ ማራት ላንድ እንግዲህ ሽንፈት አጋጥሟቸዋል። እነዚህንና ሌሎች ካሉ መረጃዎችን ማካፈል ትችላለህ? አዎ፣ እኔ አሁን የምገኘው ሀዋሳ ነው። ሀዋሳ ደግሞ የኢትዮጵያ አትሌቲክስ ፌደሬሽን አመታዊ ጠቅላላ ጉባኤውን ያካሄዳል። ጠቅላላ ጉባኤውን ለማካሄድ ደግሞ እዚያ ሀዋሳ የተገኙት የኢፌዴሪ ስፖርት ባህልና ስፖርት ሚኒስትር ቀጀላ መርዳሳ፣ እንደዚሁም ደግሞ የአጠቃላይ ኢትዮጵያ አትሌቲክስ ፌዴሬሽን ባለስልጣናት፣ የክልል የስፖርት አመራሮች ተገኝተዋል። ዛሬ ጠቅላላ ጉባኤውን ከሁለት ሰዓት ተኩል ጀምሮ ለሁለት ቀናት ያካሄዳል። የኢትዮጵያ አትሌቲክስ ፌዴሬሽን ባለፈው አመት ምን አይነት ክንውኖችን አከናወነ፣ በቀጣይስ ምን መስራት አለበት የሚለውን በሪፖርት መልክ የሚቀርብ ጠቅላላ ጉባኤ ያካሂዳል። በነገራችን ላይ ትናንትና በኢትዮጵያ ብሔራዊ ቡድን ጨዋታውን ሲያደርግ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉ፣ የባህልና ስፖርት ሚኒስትሩ ቀጀላ መርዳሳን ጨምሮ እንደዚሁ የምክትል ሚኒስትር ዴታዎችም እንደዚሁ ጨዋታውን አብረው ከመገናኛ ብዙሀን ባለሙያዎች ጋር አድርገው ነበር። የኢትዮጵያ ብሔራዊ ቡድን ቀደም ብለህ አንተ እንደገለጽከው ጥሩ እንቅስቃሴ አድርጎ ነበረ። በመጀመሪያው 45 ደቂቃ የኢትዮጵያ ብሔራዊ ቡድን ያደረገው ጨዋታ ጀብድ እንደዚሁ ሲያስሞግሰው አምሽቷል። በእርግጥ የካሜሮን ብሔራዊ ቡድን ልምዱን ተጠቅሞ የኢትዮጵያ ብሔራዊ ቡድን 4-1 በሆነ ውጤት አሸንፏል። የኢትዮጵያ ብሔራዊ ቡድን እንደምናስታውሰው ከካሜሮን ብሔራዊ ቡድን ጋር በአፍሪካ ዋንጫ የተገናኙት ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ1970 በተደረገው የአፍሪካ ዋንጫ እንደነበረም ይታወቃል። በዛን ወቅትም ካሜሮን ኢትዮጵያን 3-2 በሆነ ውጤት አሸንፋለች። መንግስቱ ወርቁ እንደምናስታውሰው 2 ግቦችን ያስቆጠረበት ነው። መንግስቱ ወርቁ የኢትዮጵያ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ ተጫዋች ነው። በአፍሪካም ከሚገኙ ምርጥ 10 ግብ አስቆጣሪዎች መካከል ስሙ የሚጠቀስ ተጫዋች ነው። 10 ግቦችን በአፍሪካ ዋንጫ ላይ አስቆጥሯል። ለአንድ ዋንጫም እንደዚሁ ማንሳቱም ይታወቃል። በአሰልጣኝነትም በተጫዋችነትም መንግስቱ ወርቁ በኢትዮጵያ ብሔራዊ ቡድን ትልቅ ስም እንደነበረው የምናስታውሰው ጉዳይ ነው። ትናንትናም እንግዲህ ጨዋታው ሲደረግ የመንግስት ባለስልጣናትም የስፖርት መሪዎችም ጨዋታውን በ
ጥሩ ሁኔታ እንደተከታተሉና በመጀመሪያው አጋማሽ የነበረው እንቅስቃሴ እንዳስደሰታቸው እንደዚሁ የተመለከትንበት ሂደት ነበረ። ወደ ምንሽ ስመለስ ወንድማገኝ እንደምናስታውሰው የኢትዮጵያ ፌደሬሽን በ2013 የውድድር ዓመት ከፍተኛ ምስቅልቅል ውስጥ የገባበት ዓመት እንደነበረ እናስታውሳለን። በተለይ ደግሞ የኦሎምፒክ ኮሚቴው ጋር በነበረው ሁነት እንደዚሁም ደግሞ ራሱ ከአትሌቶች ጋር የነበረው እንቅስቃሴ እጅግ በጣም በውጥረት ያለፈ እንደነበረ ይታወሳል። በ2020 የቶኪዮ ኦሎምፒክም እንደዚህ ውጤት ያልመጣበት የኦሎምፒክ ኮሚቴው እና የአትሌቲክስ ፌዴሬሽኑ በእርስ በራሳቸው ራሳቸውን ያስቀደሙበት ዓመት ነበር እና ያ ዓመት ድጋሚ እንዳይመጣ ምን መደረግ አለበት የሚለው ነገር በጠቅላላ ጉባኤው ላይ ይነሳል ተብሎ ነው የሚጠበቀው። ምናልባትም እንደ ስፖርት አመራር የባህልና ስፖርት ሚኒስትሩ እንደዚሁ መመሪያ ይሰጣሉ ተብሎ ነው የሚጠበቀው። የክልል ስፖርት ኮሚሽን ኮሚሽነሮች እንደዚሁም ደግሞ አትሌቲክሱን ይመራሉ ተብሎ የሚጠበቁ ሰዎች ሀሳብ ያነሳሉ ተብሎ ነው የሚጠበቀው። የአትሌቶች ተወካዮች ይኖራሉ። ሁሉም ነገር ተዘጋጅቷል ትናንትና ማታ። ስለዚህ ዛሬ በሚኖረው ቆይታ ምን መደረግ አለበት የሚለው ይታያል ተብሎ ነው የሚጠበቀው እና ከዚህ ከአትሌቲክሱ ጋር በተያያዘ ከኢትዮጵያ ብሔራዊ ቡድን ከእግር ኳሱ ስትወጣ በግንባር ቀደምትነት የምታነሳው ኢትዮጵያ የምትታወቀው በአትሌቲክስ ስፖርት እንደሆነም ይታወቃል እና በአትሌቲክስ ስፖርት ለብዙ ዘመናት ኢትዮጵያ በዓለም ስሟ ገኖ ይታይ ነበር። ነገር ግን ወደ አትሌቲክሱ ወደ ስፖርቱ አመራርነት የሚመጡ ሰዎች ስፖርቱን እያስቀደሙ አይደለም የሚል ቅሬታም እንደዚሁ ይሰማል እና ያንን በሚመለከት ምን መደረግ አለበት የሚለው ጠቅላላ ጉባኤው ያስቀምጣል ተብሎ ነው እየተጠበቀ የሚገኘው። ከጠቅላላ ጉባኤው ጋር ተያይዞ ምን ምን ጉዳዮች ይነሳሉ የሚለውን ዛሬ እንግዲህ 2:30 ላይ በሚጀምረው ሁነት የምናየው ይሆናል። ወደ አፍሪካ ዋንጫው ስንመለስ በምድብ አንድ ላይ ተቀምጠው የሚገኙት እንግዲህ ካሜሩን አዘጋጆች ቡርኪና ፋሶ፣ ኬፕ ቨርዴና የኛዋ ኢትዮጵያ ተደልድለው ይገኛል። ኢትዮጵያ ሁለቱንም ጨዋታዎች አድርጋ ተሸንፋለች። ትናንትና የኢትዮጵያ ብሔራዊ ቡድን በጀብድ ነው ወደ ሜዳ እየገባው። ጌታነህ ከበደ ትናንት ባለፈው ሳምንት ምንም መስራት እንዳልቻለ ብዙ የስፖርት ቤተሰቦች ሲናገሩ እንደነበረ ይታወሳል። ትናንትና በዳዋ ሆቴሳ ቀይረው አስገብተውታል። ዳዋ ሆቴሳ በጨዋታው ጥሩ እንቅስቃሴ አድርጓል። አማኑኤል ገብረ ሚካኤል፣ ዳዋ ሆቴሳ እና ለዚዋ አቡበከር ናስር የነበራቸው ግንኙነት የነበራቸው ቁርኝት እጅግ በጣም መልካም የሚባል ነበር። ጨዋታውም እንደዚሁ በኢትዮጵያ ቁጥጥር ነበረ በ45 ደቂቃ ውስጥ እንደተመለከት ነው። ነገር ግን በ45 ደቂቃ ውስጥ የኢትዮጵያ ብሔራዊ ቡድን ምን ሊያሳይ ይችል ነበር የሚለው ቀድሞ ግብ ማስቆጠሩ ቀድመንም እንድንደሰት አድርጎን ነበረ። ነገር ግን የኢትዮጵያ ብሔራዊ ቡድን አሁን ባደረገው እንቅስቃሴ በጨዋታው ላይ ምን ይፈጥራል፣ ምንስ እናያለን የሚለው በጉጉት ይጠበቅ ነበር። ነገር ግን በተባለው ልክ የኢትዮጵያ ብሔራዊ ቡድን ካሜሮንን መቋቋም አቅቶታል። የካሜሮን ብሔራዊ ቡድን ቪሰንት አቡበከር ጥሩ ምሽት አሳልፏል። በአፍሪካ ዋንጫውም እንግዲህ አሁን እየተካሄደ በሚገኘው አፍሪካ ዋንጫ 4 ግቦችን አስቆጥሯል። እንደምናስታውሰው ቡርኪና ላይ 2 ግቦችን በፍጹም ቅጣት ምት አስቆጠረ። አሁን ደግሞ በኢትዮጵያ ብሔራዊ ቡድን ላይ 2 ግቦችን አስቆጥሮ 4 ግቦችን አስቆጥሯል እና የካሜሮናዊ ኮከብ ተጫዋች ድንቅ ምሽት አሳልፏል ማለት ይቻላል። በኢትዮጵያ ምድብ በምድብ አንድ ላይ የምትገኘው ቡርኪና ፋሶ እና ኬፕ ቨርዴ ያደረጉት ጨዋታ ደግሞ በቡርኪና 1-0 አሸናፊነት ተጠናቋል። ለምሳሌ የኢትዮጵያ ብሔራዊ ቡድን ገጥማ የነበረችው ኬፕ ቨርዴ ትናንትና ተፈትና በቡርኪና ተሸንፋለች። የመልሶ ማጥቃት እንቅስቃሴ ያደረጉት ቡርኪናዎች በጥሩ ሁኔታ ጨዋታውን ተቆጣጥረው ለመውጣት ጥረት አድርገው አሸንፈው መውጣት ችለዋል። ስለዚህ ካሜሮን 6 አላት፣ ቡርኪና ፋሶ 3፣ እንደዚሁም ደግሞ ኬፕ ቨርዴ 3 ነጥብ ይዘው ከ1-3 ያለውን ደረጃ ይዘውም ተቀምጠዋል ማለት ነው። ኢትዮጵያ ብሔራዊ ቡድን በዚህ ምድብ ላይ የመጨረሻ ጨዋታውን ሰኞ ያደርጋል ተብሎ ይጠበቃል። በቀጣይ ሳምንት ሰኞ ኢትዮጵያ ብሔራዊ ቡድን ከቡርኪና ፋሶ፣ ካሜሮን ከኬፕ ቨርዴ የሚያደርጉት ጨዋታም እንደዚሁ ይጠበቃል።